እንግዲህ ይሄ አዲሱ ክልል አደረጃጀትን አስመልክቶ ዜጎች በቅርብ ተደራሽ በሆነ ሁኔታ አገልግሎት ማግኘት እንዲችሉ ተደርጎ በዚያ ለክ በጥናት በብዙ ዋጋ መክፈል የወረደ ነው ህዝቡም ደግሞ ይሄንን መዋቅር ጥያቄ በጠየቀበት አግባብ ሲመለስለት የመልሱን አቀባበል ያለው ልዩ ደስታና ልዩ አቀባበል በጣም ደስ የሚያሰኝ እነተም ጠይቆ ያገኘው መሆኑን የሚያረጋግጥ በመሆኑ ዛሬ መተን ከህዝቡ በደስታ ከመቀበል ባለፈ እነተም በደስታ መቀበላቸውን በሚያሳይ ሁኔታ አሁን በዚህ አካባቢ እንደምታዩ ብዙ ቢሮዎች ለባለሙያም ለሐላፊዎችም በመተረፍ አይነት ሁኔታ ብዙ ቢሮዎች ተዘጋጅተዋል ሌሎች ስራዎች ደግሞ ባጭር ጊዜ አሁን በተሰራው ፍጥነት መሰራት ከተቻለ ባጭር ጊዜ ማለቅና ተገቢው አገልግሎት ኦሬዲ ከዛሬ ጀምሮ እንደጀመረ የደቡብ ኢትዮጵያ ክልል ህዝብ እንዲያውቅ በዚያው አጋጣሚ ማብሰር ፈልጋለሁ። ዛሬ ወደዚህ ስንመጣ አመራሮች ብቻ ነን ወደዚህ የመጣ ነው። አመራሮች ይፋዊ በሆነ መልኩ ስራ አስጀምረን ቢሮ ተረክበን ቀጣይ የሚሆነው የሰው ኃይሉን ወደዚህ ማምጣት ነው። የመንግስት ሰራተኞች ብዙዎች አሉ። እነዛን ወደዚህ ማጓጓዝ ኃላፊነት ይጣበቀብናል። ከዛ ውጪ ያው የክልሉ መንግስት ክልሉን ይፋ ሆነ በሆነ መንገድ ካበሰረ በኋላ የ120 ቀን እቅድ ተሰጥቶናል። ያንን የ120 ቀን እቅድ ሸንሽነን በቀጣይ ወራት ውስጥ ለመስራት ወደ ስራ እንገባለን። ከዛ በዘለለ ደግሞ አሁን ባለንበት ነባራዊ ሁኔታ የኦልሞስት 2015 ስራ ጨርሰናል። 2016 ከመግባታችን በፊት በጳጉሜ ወር የሚሰሩ እንደ ሀገር የተያዙ እቅዶች አሉ። እነዛን እቅዶች በጳጉሜ ወር ወደ ስራ ለማስገባት የሚያስፈልጉ ቅድመ ዝግጅቶችን የማዘጋጀት ስራ ይጣበቀብናል። እንግዲህ የፍትህ ሰራተኞች ነን። የፍትህ ሰራተኞች እንደመሆናችን መጠን በአዲሱ ክልል በአዲስ መነሳሳት የክልላችን ህዝቦች በርካታ የፍትህ ጥያቄዎች አሏቸው። እነዚህን ጥያቄዎችን በነቂስ ወደ ህዝቡ ተጠግተን ከህዝቡ ጋር ሆነን መዋቅሩም ከጎናችን ሆኖ እንግዲህ ፍትህ ችሮታ አይደለም። ፍትህ ለሰዎች ልጆች የተገባ ነው። የተገባ በመሆኑ ምክንያት ሰዎች የተገባቸውን ሊያገኙ ይገባል። እኛ በዚህ ምክንያት ሰዎች የተገባቸውን ፍትህ እንዲያገኙ የፍትህ ሰራተኛ ሆነን የተመደብን ባላፊነትም በሙያም የምንሰማራ የህዝባችንን የፍትህ ጥያቄ ከመመለስ አንጻር ሌትና ቀን መስራት አለብን። በአዲስ ክልል ችግሮች ናቸው የተባሉትን አይደንቲፋይ አድርገን እነዚህ ችግሮች ደግሞ በተቻለ መጠን ተቀንሰው ተገማች የሆነ ፍትህ ተገማች የሆነ ፍርድ ለህዝባችን እንዲገኝ ከማድረግ አንጻር ትልቅ አላፊነት ነው ያለብን።